አንቺ አንቺ የላክሽሊን ቴክስት አለ አይደል? ከሱ ታች ነው የደረሰ ቴክስቱ። ምናልባት ይኸውልሽ፣ እኔ ብቻ ላሉ በደንብ ቀረጻት። እኔ ይኸውልሽ፣ እኔም ብቻ ላይሆን ይችላል እስከዛሬ እንደዚህ ያደረጋችሁት። አይደለም ይኸውልህ፣ እኔም መጀመሪያ ነገር እንደዚህ አይነት ነገር ላደርግ አልችልም። አይደለም አንተ ምንድን ነው ምሳሌ ይሄ ማለት ሰላም እንዴት ናችሁ የተከበራችሁና የተወደዳችሁ ውድ ተመልካቾቻችን። ይህ ዳሃተስ ከኢቢኤስ ሲኒማ ጋር በመተባበር የሚያቀርብላችሁ ቲክታከሮች የተሰኘው ፕሮግራማችን ነው። ለዛሬ የጋበዝንላችሁ ቲክታከር ደግሞ ሻማር። እስኪ ለተመልካቾቻችን ራስን አስተዋውቅልን። ሻማር አቢ እባላለሁ። በነገራችን ላይ ተቀይሜሻል። ለምን? ትንሽም ብቻ ሳይሆን ማውራት የምፈልገው ነገር አለ። ፈርስት ኦፍ ኦል ቴክስት ስታደርጊልኝ ኦኬ ኤልዳና ተመችቶሻል ምናምን ነገር አየሁት፣ ከዛ መለስኩልሽ። ከዛ በኋላ የላክሽልኝ ነገር ግን ትንሽ አስደብሮኛል ስልሽ፣ አሁን እዚህ ጋር እኔ በስልክ ያልነገርኩሽ ይህን እንደማትለቁ ታውቃለህ። እንገራችሁ፣ ምናልባት ሁላችሁም ስሙ የላከችልኝን ነገር ማለት ነው። ቆያቤን ተረጋጋ። እኔ ባለጌ ነኝ ስታይ ምን ማለት ነው እንዴ? አረ መጀመሪያ የተረጋጋና ናለትንካ ና ቅረጽ። ይህ እንደማይለቁ አውቃለሁ። እኔ ኤቪደንስ ያለኝ ገብቶሻል አይደል? ኤቪደንስ ያለኝ አኔ ጀምሬ ነው ታየውታለሁ። ይሁን ምን መሰለ፣ ፌክ አካውንቶች ይከፈታሉ ምናምን ታውቃለህ አይደለ? ምናልባት እንደዛ ሊሆን ይችላል እንጂ በጣም በራ ያንቺን ፎሎወር አቀዋለሁ። አንቺ አንቺ የላክሽሊን ቴክስት አለ አይደል? ከሱ ታች ነው የደረሰኝ ቴክስቱ። ምናልባት ይኸውልሽ፣ እኔ ብቻ ላሉ በደንብ ቀረጻት። እኔ ይኸውልሽ፣ እኔም ብቻ ላይሆን ይችላል እስከዛሬ እንደዚህ ያደረጋችሁት እና ይሄ ሚዲያ ብቻ ላይሆን ይችላል፣ ሌላ ሚዲያ ሊኖር ይችላል። ስለዚህ በደንብ ቀረ ያውሽ ልታስጠፉን ትችላላችሁ። ባይክላውድ ታስቀምጠዋል። እንደውም ላይቭ ግባ። ምንድን ነው ሀሳብ የምገልጽ ምን ማለት ነው? ይኸውልህ ነገርኩ። ስማ፣ ላከችልኝ እንደዚህ እንደዚህ እንግዳ አድርገን ምናምን ነገር ብላ ጻፈችልኝ። ይስቅ በጣም ደስ ይለኛል ምናምን ነገር አይነት ስታፍ አልኳት። ከዛ በኋላ የላከችልኝ ነገር አለ። ምንድን ነው? አቢን ዩኒቨርሲቲ ያለች ለምን አትመቻችሁም? አሪፍ እድል ነው ተጠቀምበት አለች። ይሄ ምን ማለት ነው? ነውር አይደለም? እኔ ቴክስት ማሳይ ይችላሉ። ና ና ቀረጽ። አሪ ይኸው እንደማትለቁት አውቃለሁ። ልንገርህ፣ ና ይሄን ቴክስት ይኸው። ኤልዳና ይኸውልህ፣ አቢ ይሄን ቴክስት አንቺ አይደል ላክሽልኝ? አይደለም ይኸውልህ፣ እኔ መጀመሪያ ነገር እንደዚህ አይነት ነገር ላደርግ አልችልም። አይደለም እናንተ ምንድን ነው የምትሰሩ? ይሄ ማለት እስቲ አንዴ እሷ የምትሰማት አው እኮ ማለት ላይክ ከኔ ፐርሰናሊቲ ጋር መሄድም ነገር አይደለም። በእውነት ነው የምልህ፣ ተሳስተ በደንብ እየካልሽኝ ነው እንዴ? እየዋሸሽኝ ነው? እኔ ለምን አትመጣም? አንተ ለምን አታየው? እኔ እወጣላችኋለሁ፣ ችግር የለውም እኮ ግን ማለት ነው ነገ የራሳችሁ ስም ነው የሚጠፋው። እኛ መፖሰታችን አይቀርም። ደግሞ በዘበኛ ብትይዙንም አልሰማችሁ እናውራ፣ አቋርጡት፣ ችግር የለውም። ይኸውልሽ አላኩልህም እያልሽኝ ነው? ይኸውልህ እኔ ልልክልህም አልችልም ሀሳቡን እንደዚህ አይነት ነገር እንዳለ ማለት ነው። ለና በእናት እንዴ፣ ስማ፣ ምን ፈልጉን አይደለም እንደዚህ ዝም ብሎ መቅረጽ እኮ አይደለም። መጀመሪያ እኔ ላስረዳችሁ፣ ከዛ መረጃችሁን አሳዩ በስነ ስርዓት። ምን ማለት ነው እንዴ? እናቴ በጣም ይቅርታ፣ ፕራንክ ነሽ። በጣም ይቅርታ ብያችኋል፣ ግን በጣም ኩል ነሽ በእውነት። እንደጠበቅኩት አለ የምር ሰው ሰውሪ በእውነት ይቅርታ ብያችኋል። በጣም ማለት አሁን ይህ የተቀረጸ ነገር ገባህ? ላስረዳህም አልቻልኩም፣ እየጮክን ያለው ነው። እሺ መገመት ነበረብኝ። የኔ ብቻ ሀሳብ አይደለም። በጣም ሶሪ፣ በጣም ሶሪ። በጣም ከባድ ነው እንዴ በእውነት ያስደነግጣል በጣም። እሺ ተመልካቾቻችን፣ ካፍታ ቆይታ በኋላ እንመለሳለን። ይሻል ይሻል። ከአፍታ ቆይታ በኋላ ተመልሰናል፣ ከመደነጋገጣችን በኋላ ማለት ነው። እሺ ሻማር፣ እስኪ እንደዚህ ፕራንክ ከማድረግ ቲክቶክ ማለት ላይክ ከመጀመርህ በፊት ምን አይነት ህይወት ውስጥ ነበርክ? ምን ትሰራ ነበረ? ያው እኔ ተማሪ ነኝ፣ አርኪቴክቸር ተማሪ ግቢ ውስጥ ነበር ማለት የካምፓስ ተማሪ። ያው ብቻ ሰራተኛ አይደለሁም ተማሪ ነበርኩኝ። ጥሩ። ቲክቶክ የጀመርክበትን ጊዜ ታስታውሰዋለህ? አው ይሄኛውን አካውንት ሳይሆን ከዚህ በፊት አንድ አካውንት ነበረኝ ኮነች ከወንድም የልጅ ጋር የምሰራበት የሆነ ቲክቶክ ፔጅ ነበረኝ እና እሱ ባን ተደርጎብኝ ኦልሞስት ይሄኛውን አካውንት የጀመርኩት መስከረም አካባቢ ነው። ጥሩ። በአንድ አመት ውስጥ በጣም ብዙ ፎሎወር ነው ያለህ፣ ምናምን ተቀባይነትን አግኝተበታል በጣም።
ጥሩ አንድ ቪዲዮ እንመልከትና ስለ ቪዲዮ ደግሞ በደንብ እናወራለን። እሺ ፋዛ ምን ሆነ? ምን ሆነ ነው? እያለቀስካል? አይ ነገረኛ ማለት ማገዝ ምን ይችላል ነው? ያሳዝን ታሪክ ነውና ከቪዲዮ በኋላ ምን አወራችሁ? በነገራችን ላይ ኢቢኤስ ቴሌቪዥንም እንግዳ አድርጎ አቅርቦት ነበርና ከዛ በኋላ ስንት ነው ከቪዲዮ በኋላ የመገናኘቱ ነገር የማውራቱ ነገር ነበር? አዎ ነበር። ወንድሙም አግኝቶኛል እሱም እና በጣም ተመሰጋግነን ደስ ብሎት እኔም የነበረው ከዛ በኋላ ያለበት ኮንዲሽን በጣም የፌሻል ሪአክሽኑ ራሱ ደስ ነበርና ሞረኒ ለእንደዚህ አይነት ስራ ሞረን ድጋፋፋን ያደረገኝ በሱ ምክንያትና በጣም ደስ ቢልኝ ነበር ያሳለፍነው። ጥሩ። እንግዲህ ብዙ ጊዜ የፕራንክ ቪዲዮዎችን ነው የምትሰራውና ሐሳቦችን ከየት ነው የምታመጣቸው? ትንሽ ጠጠር ይላሉ ሐሳቦችን ብዬ ነውና የቀድሙንም ጨምሮ ከየት ነው ሐሳቦችን የምታመጣቸው? እንዴት ነው የምታመጣቸው? አንተ ነው ባለው ችግር ላይክ ለምሳሌ ኢትዮጵያ ውስጥ በማስተውለው ችግሮች ከዛ ተነስቼ ለምሳሌ እንዲያስነክተውሽ የሚቀባበሉ ሰዎች አሉ። ለምሳሌ እንደ ሐሳብ አንድ ፕራንክ ነው ማለትሽ እሱን ሐሳብ ይዤ መጣና አንድ ጓደኛዬ ላይ አፕላይ አደርጋለሁ ከኋላ ያለው ሰው የሚያሳየውን ሪአክሽን ነው ቼክ ማረገው። ለምሳሌ ያስነክቸው ሲቀባበለው ያኛው ላይክ ይፈራልም አንዳንዱም ይዳፈርም አለ ምናምን ከእንደዚህ አይነት ሐሳብ ነው የምነሳው። አንዳንድ ሰዎች ፕራንኮቻቸው ስክሪፕትድ ናቸው ወይም ደግሞ ቀድሞ ተጽፎ የተዘጋጁ ናቸው የሚሉ ሰዎች አሉና ለዛ ምን አይነት ምላሽ አለ? እሺ እንኳንም ጠየቅሽ። ብዙ ጊዜ ፕራንክ ቪዲዮ ሰራ የሆነ ጊዜ እንደውም ተዚህ ለኛል መስቀል አደባባይ ስልክ ነጥቂያት ሰሩት አየችኝና ሳቀች። ካሜራማኒ ተደብቋል ምንም አላየችኝ። TikTok ነው እና መልስ እንዴ ተባርክታለ እና ሪል ፕራንኮችን እንሰራለን አብዛኛው ከስንት አንዴ ግን የሚያስቁ ከሆኑ ስክሪፕት አድርገን እንሰራለን። ፒፕሉ ደግሞ ይወላችሁ ከተስናናችሁ ካፍታታችሁ በቃ ላይክ አድርጋችሁ ስክሮል አድርጉት ገብቶሻል። ብዙ ማራት አስፈልግ አይደለም አስፈልግ ከተመቻችሁ በቃ ጀስት ግን አብዛኛው ምንሰራው ሪል ፕራንክ ነው። እንግዲህ ቪዲዮችን ቤተሰብ ሊያይ ይችላል በቅርብ በዙሪያ ያሉ ሰዎች ሊያዩት ይችላሉና ብዙ ጊዜ ፕራንክ ስትሰራ ነው የሚያዩት። ቁም ነገር የሆነ ነገር ሲሪየስ የሆነ ነገር ስታወራቸው ያለ መታመኑ ነገር አልገጠመ? በጣም ቲ በጣም ባይ ዘ ዌይ ግራጁዌት አድርጌ ስመጣ ያው ከአባቴ ጋር ነበር የምኖረው እና ራሴን ችዬ መኖር አለብኝ ብዬ ቤት ለመከራየት ስፈልግ ከዛ ደላላው ወስዶን በቃ አሪፍ ቤት አሳየን ለደህት አካባቢ ነው። ከዛ የቤት አከራዩ መጣች ዋናዋ ማለት ነው እንዴ አይች ፕራንክ አይደለም ማለት እንዴ ይሉ ታና
እንዴ ተንሽ ያስቸገረሻል ስቃ እዚህ ቤት ሆኜ ነበር ያንተን ቪዲዮ ማይል ለምናውን ነገር እኔ ያጋጠመሻል እንደዚህ ባይ ዘው ፋዘር ቲክቶክ እንደምሳራ ያቅም ነበርና አንዴ በጠረባ ምናም ሲዘረጋግፉ ቪዲዮ ቲክቶክ መጣለት ማለት ነው የፈጠነ ለብራዘር ይደወለለትና ይሄ ለሻቤ ገባ አይነት ስታፍ አና ቪዲዮ ወርዶብኛል ከቲክቶክ ኦልሞስት በሶስት ቀን ውስጥ 1.7 ሚሊዮን ፒፕል ነበር ያየው በዛ ቪዲዮ ምክንያት ትንሽ ፋዘርን አስተንግጫለሁ ስለዚህ ይሄ ጠንከር ያለ ነገር ግን ማለት የሚጎዳ ነገር ነው እስካሁን አልገጠመ አው አልገጠመ ጥሩ እሺ ተመልካቾቻችን ቆንጆ ቆይታ ያደረጋችሁ እንደሆነ ተስፋ እናደርጋለን ካፍታ ቆይታ በኋላ እንመለሳለን ካፍታ ቆይታ በኋላ ተመልሰናል እንግዲህ ቲክቶክ የብዙ ሰዎችን ህይወት እየለወጠ ነው እየተባለ ነውና አንተ ደግሞ ብር መበተን ሁሉ ጀምርሃል እንዴት ነው ቲክቶክ ህይወት ለውጦታል ሊባል ይችላል ዳልቶኝ አይደለም ይበተኩት ግን ያው መሰለሽ ያው የጠቅሞኛል እኔ በደንብ ላይክ ማስታወቂያዎችን ሰሰሪ ካንድ ማስታወቂያ 50 ሺህ ብርን ትሰራለሽ በቃ ከ20 እስከ 50 ሺህ ብር ባለው ኢንተርቫል ሳይልሽ እንደየቤቱ ተለያዩ ብዙ ጊዜ ነው ላይቭ አላ በዛ በማስተዋቂያ ግን በደንብ ትሰራለሽ ብር ጥሩ እሺ አንድ ቪዲዮ ተመልክተን እንመለስ እሺ run ማውቅ ፈለኩኝ ከዛ በኋላ ያለው ነገር ማለት ምን አለ ከዛ በኋላ ከዛ በኋላ ያው ምንድን ነበር አስቦ የነበረው ምን ሊያደርጉኝ ነው ብሎ አስቦ ነበር እኮ ታውቂያለሽ አዲስ አበባ ውስጥ በጣም ብዙ ሸዋሸዋ አለ አይ ነው ያው እና just እንደዛ ምን ሰራው ብዛታችንም ትንሽ ያስፈራል እንደውም ከካሜራው ጭ ሆኖ ልጆችም አሉ ያልገቡ ካሜራ ላይና ትንሽ እናስፈራሻለን ለምሳሌ አንቺ መታደጊው ዮንች አንድ ደሞ ደገምናት ማለት ነው ስንደግም ወይኔ ትላንት ያየሁት ሊደግሙ ቢዷለች ከዛኛም ከሷኩል ማለት ጣበረሽ ነው ማለት ከዛ በኋላ ግን ያላቸው እንትን አሪፍ ምንም አይደለም አሁን ለምሳሌ ይሄን ቪዲዮ ፖስት ስናረግ ኮሜንት ከስንት አንድ ይገባል ኮሜንት ላይ ስገባ ጭራሽ ማይንዴ ያላሰብኩት ነገር በጣም ነው ያስገረሙ እኛ ቪዲዮ ስንሰራ ምንም አይነት ነገር አሰበን አይደለም ኔጌቲቭ ነገር የለም just fun ለማድረግ ነው እና እናንተም ይሄን ነገር ኮንሲደር ያደረጋችሁ ቪዲዮዎቻችን እንድታዩ ምንም አይነት ነገር ኔጌቲቭ ነገር የለም ቪዲዮዎቻችን ላይና ትንሽ ያ በፖዚቲቭ አዩ ተላልፎን ሀልም ልክት ብዙ ጊዜ በግሩፕ ነው የምትሰሩት ብዙ ማለትና ከዛ መሃል ደግሞ አንድ ቆንጆ የህፃን ልጅ አለችና እስቲ ስለሱ ስለምን ይሁን በጣም አሪፍ ኢንቲሜሲ አለ እንተካከፋለን በደም እኔ አመጣሁት አይዲያ ለቁና አወራለሁ እንዴ ዲቪስታ ከመጣ ነገር እና ደግሞ ፕራንክስ እንሰራ ደግሞ ክሮች ይደስ ቢሉ ሪስኩን አብረው ነው የሚወስዱት አንዱ ላንዱ ነው በዛ ላይ ደግሞ የሆነ አይዲያ ሳመጣ እኔ አመጣሁት አይዲያ እንዴ ቢሆን ዲቪስታ ከመጣ ነገር እንፋባለሁ እና ያው ግማሾቻቸው በቲክቶክ ነው የተዋወቁ ነው እና ደግሞ ኪፒም ከኔ ጋር ፕሮጀክት ማለት ካፕሽን ይባል ይችላል አሞር ከሱ ጋር በደንብ ተክሎስ እና ስለዚህ ከጂፒኤም አብራን ሰላመጣ ከሱ ጋር በደንብ እንሰራለን እና ያ እና መላኩ እና ብሩክና ያሉበት ስለ ጩጩ አረሙ ያልሽኝ ያው የአህቴ የጄሪ ልጅ ናት እና በጣም ትልቅ አቅም ያላት ፖቴንሻል ያላት ልጅ ናት ከዚህም በኋላ በጣም ብዙ ስራዎችን ትሰራለች አውሪም እንዳጋጣሚ ሆኖ ፊልም የነ ፊልም አንድ ልሰራ ነው ሷም ሰራረጋታለ በደም ተታያለሽ ከዚህ በኋላ ቲክቶክ ላይ ፒን ያደረከውና አንድ ቪዲዮ ያዩ ቢነበርና ሚሊዮኖች ናቸው አይደል በጣም ብዙ ሰዎችና
ሰዎች አሻዋ ላይ እንደምትፈልጉ አይነት ነገር ነውና ይሄ ቪዲዮ ምን ያህል እውነት ነው የሚለውና እውነት ከሆነ ደግሞ ብዙ ሰዎች ሊያግስ ስለሚችል ስለ ቪዲዮ የተወሰነ ነገር አጭ በያጋጣሚ ታመስለ ከጥያቄ ተነስተ ያ ኢንስታግራም ላይ ቲክቶክ ላይ በጣም ብዙ ቴክስት የሚደርሰኝ በሱ እንትን ነውና ደጋሚ ሌላን ቪዲዮ ሰርቼላቸው ነበር አልገባቸውም ምናልባት እና በጣም አሜዚንግ የሆነ ተፈጥሮ ነው ማለቴ ኢትዮጵያ ውስጥ በጣም ፕሮሞት ሊደረግ የሚገባው ቦታ ነው ቦታው ቮልካኖ የተነፈሰበት ነው እና ቮልካኖ ሲተነፍስ እዛ ጋ ያለው አሽዋ ውስጡ የሚፈልቀው ሚኒራል አለ ውስጡ ላይ ያው ሰውነታችን ቀዳዳዎች አሉት በዚህ ሳሙና ምናምን ተሳቲ ላይክ ራሱ ያከመሻል መዳኒት ነው አሽዋው በራሱ ማለት እና ሶስት ነገር ተናግሬ ነበር ግን ሁለቱ በትክክል ይሰራሉ ምናልባት እኔ አክስቴም ተፈውሳበት በደንብ በሰላማቅ ማለት ነው ምክንያቱም በጣም ብዙ ተቸግራበት ከዛ በኋላ ወፍ እና ለቁርጥማትና ለብርድ የሚሆን ቦታ ነው እንዴት ነው የሚታከሙት እዛ ቦታ ሲሄዱ ያው ቦታው ሎኬሽኑን በጣም ጠይቃችሁኛል ወንዶ ገነት ይባላል ሻሸመኔና ሐዋሳ መሃል ያለ ወይንም ሻሸመኔ ከሄዳችሁ ሪዞርቶች ምናምን ሰላሉ ወንዶ ገነት ውስጥ ማንንም ያሳያችኋል ያ ቦታ እንዴት ነው ላይክ 11 ሰዓት ለሊት ነው መጥቴጁ 11 ሰዓት ከሄድሽ በኋላ የሚቀብርሽ ሰው ብርድ ልብስ ያ በቁም ያልቀበርም ያላችሁ በቁም ያልቀበርም ያሉኛሉ በጣም ብዙ ላይክ አሉ እሱ ኮሜንት ግን ያው የተቸገረ ሰው ምናምን ነገር በብርድ ልብስ ይጣቀለለና ከዛ በጣም ሆት እንትን ውሃው ለዚህ ዳር ላይ አሽዋው ተኩስ ነው እና ዳር ላይ አሽዋው በየ30 ሰከንዱ ይቀየራል ሰውነትሽ ላይክ ፊትሽ ላይ የሚታየው ሙሉ ውሃ ያለማቋረጥ እንደ ላብ የሚወጣው ማለት ነው የደም ብትን ነው የሚያረጋው ሙሉ ለሙሉ ማለት ነው ይሄ ለ30 ደቂቃ የልብ በመናምን ያለበት እዛ መሄድ አይችልም ምክንያቱም እዛ ሆት የሆነ አሽዋ ውስጥ ሲቀበሩ በጣም ይከብዳቸዋል ግዴታ ደግሞ ከ30 ደቂቃ ሚኒመም መቆየት አለብሽ እና 30 ደቂቃ ስትቆይ አሽዋው እንግዲህ ከውስጥ ከዛ እየመጣ በጣም ትኩስ አሽዋ ነው ያገለባብጡታል ይሄኛውን ቶሎ ያወጡትን ያኛውን ይጨምራሉ ይሄን ያወጡትን እንደዛ ነው እና ያለማቋረጥ ውሃ እንተንም ይልሽ እና እዛው መጣጭ ውሃ ሊሰጡሻል እና ለቁርጥማትና ለብርድ በጣም ፍቱን የሆነ ቦታ ነው ማለት ነው እና እንደውም ለምን ሞሮፌን ንግግሬን እንተና እንዲለልኝ ለም ቪዲዮን አትጋብዙልኝ በጣም ጥሩ ይቻላል እሺ ምን መስሏችሁ ነበር የሚገርማችሁ ነገር ውሃው በጣም ትኩስ ነው እንቁላል ድንች በቆሎ ምናምን ነገር ይቀቀላል የሚገርማችሁ አሽዋውም እንደ በጣም ሆት ነው እዚህ ጋር የሚቀበሩት ላይክ የብርድ በሽታ ስላለው ሆስፒታል መፍቻቸው የሚመጡ ሰዎች ናቸው እዚህ ተፈውተው የሚሄዱት አንድ ሰው 300 ብር ብቻ ነው ከፍሎ የሚሄደው ከዚህ ከነዚህ በሽታ ንጹ ለመሆን ማለት ስለዚህ የብርድ በሽታ ቁርጥማት ያለባችሁ ሰዎች ኮሜንት ላይ እስኪ ከቲክቶክ ወጣ እንበልና ደግሞ ሻማር ምን አይነት ቤተሰብ ውስጥ ነው ያደገው ከቤተሰቦቹ የሚገረምበት ነገር ምንድነው ያው ማለቴ ቤተሰቤ ለኔ በጣም ትልቅ ውለታ ውሎልኛል በያስባለሁ ያው ከልጅነት ጀምሮ በጣም ትልቅ ኢንፍሉዌንስ እኔ ላይ ወጣ ያለ ባህሪ ምናልባት እንዲ በጸጉሬ ምናምን ስታዩ ምንም አይነሱ ሲለብኝ ስለሽ ሱስ ጽድቅ ቢሆን አይመጭኝ ያው በደንብ ነው ከልጅነት ያደኩት ማለት ነው እና አባባቴ በጣም ይገረማሉ በጣም ምሁር ነው የተለያዩ መጻፎችን ጽፏል እንዳጠይቂ መጻፍ ታይትሎች እና አማካሪም ነገር ነው ብቻ በጣም በቤተሰቦቼ ፕራውድ ሆናለሁ ጥሩ ከዩኒቨርሲቲ ተመረቀህ እንደወጣህ ያወራን ነበርና በተመረከበት ስራ ሰርተህ ታቃለህ ወይስ እየሰራህ ያው ለክ እንደተመረቅኩ ባይዘው በአራተኛ ቀኔ ስራ ይመጣልኝ እና ያው እኔ የተመረኩበት ዘርፍ አርክቴክቸር ዲፓርትመንት ነው ያው እኔ አሁን ላይ አርክቴክት ነኝ አርክቴክት ስትሆኚ ደግሞ በጣም ብዙ የተለያዩ ስራዎችን ትሰሪያለሽ በዚህ አጋጣሚ እኔ ቲክቶከር ሲሉኝ ብዙም አይመቸኝም ግን ያው ሰላለውበት ጀስ ቲክቶከር ይሉኛል ግን ሞሮፍ በደንብ እምሰራው አኒሜሽን ላይ ነው ላይክ ለምሳሌ ኢቢኤስ የበዓል ጊዜ ምናምን ሲመጣ አለ አይደል እንደዛ አይነት አኒሜሽኖችን አድቬንቸር ሪል አኒሜሽኖችን ሰራለሁ ግን አሁን ላይ ድራፍቲንግ የተለያዩ ድራፍቲንጎችን ሰራለሁ ጂ ፕላስ 1 ቤቶች ጂ ፕላስ 2 ቤቴ ያው ወስጄ ተነጋግረን
እሰራለሁ። ስለዚህ እየሰራሁበት ነው ማለት ነው። እየሰራሁበት ነው። ጥሩ። እሺ ተመልካቾቻችን ቆንጆ ቆይታ ያደረጋችሁ እንደሆነ ተስፋ እናደርጋለን። ካፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። ፕራንክ ተደርገ ታቀለ። አንቲ በደንብ ነው። ቀላል። ለዛውም አሳመነው ነው ፕራንክ ያረጉኝ። አረ ወኬ። እውነት እና ለደት ይላል ነው። በእውነት ነው ምልሽ ስለሽ እኔ ለደት ምናምን አክብር ያላቅ። አንዴ ብቻ ፈርስት ኢድ ላይ ምናምን አክብር ያለው። እና አሁን አምስተኛ አመት ላይ ጀስት እረስቻለሁ። ዝናብ ነበር። እዛ ደካክሞን ምናምን ተኝቻለሁ። ጓደኛዬ አላሳወቀኝ። እና አንድ ደሙ ማስተዋቂያ ይሰራውለት የወልዲያ ሰው ነበር። ከዛ የሰራውለት ማስተዋቂያ ተለቀ ማስተዋቂያ ማለት የከበሩ ምናምን ድንጋዮች እና እሱ ሰውዬ ሲደውል እንዲህ በጣም ትልቅ ስራ ተገኝቷል እንኳን ደስ አለህ እና ይሄን በስልክ ማውራት አንችልምና አለኝ። በጣም ትልቅ ሰው ነው አክብሬው ልብስ ለባብሼ ከተኛውበት ላጥብ ይወጣውልሽ። ከዛ ሱቅ ሄድኩና እሺ በጣም ምናምን ቢያወራውት እንደዚህ አይነት ነገር እዚህ ሱቅማ ሳላወራም ብሎ ሱቁን ዘጋው። ሱቁን ዘግቶት ሻይ ቡና እያለ እናወራለን አለኝና ወሰደኝ። ዛናሽ በየኔ ሻይ ቡና ታዘዘ ቁጭ አልኩስም ወደዛ ቁጭ አለ። እኔ ሲስተሙ የሚገርምሽ ፊቴን አዙሮ ነው ያስቀመጠኝ። ከዛ እንዴት ነበር ምናምን በየኔ ምን ነበር ማውራት ጀመረ። ከዛ ካንዳ አንድ መጥቶ ጄና ላይ አሱን ለዛው በራሱ ስልክ ነው የቀረጹት ከኪስ ያወጣው አሳስረው። በጣም ብዙ ናቸው ያው ግቢ ውስጥ እኛ ልደት ስናከብር ያ ስናስደነግጣቸው በጀማነነና ሁላ አንዳንዴ በጣም ቅጥቅጥ አርገናቸው አስመለን ነው ምንፈታቸው። ሙስሊም ከሆነ በቁርአን ክርስቲያን ከሆነ በእንት ከተፈታው በኋላ እንት ያልነካቹ ምን አስመለን ነውና በጀማ ያዙ ምንም ማምጣት አልችልም። ደሙ ነጭ ነበር የለበስኩት ያው በዚህ አጋጣሚ እነ ሳይፉ ምናምን አጥንቀያቸዋለሁ። ከግቢ ሳንወጣ ደግሞ አንዲት ሴት አለች ወላጅ የሌላቸውን ተማሪዎች የምታስመርቅ ሴትና እስኪ ስለሷ በጣም የምታስገርም ሴት ናትና ስለሷ እስኪ ተወሰነ ነገር በለን ከዛ ቪዲዮ እናያለን። ኦኬ ያው ማሚ ወድሻለሁ በዚህ አጋጣሚ እና ላይክ እንተንም ብቻ ማስመረቅም ብቻ አይደለም በአል ላይ በቃ እንደዚህ ሆሊዴይ ምናምን ነገር ሲኖር ምንድነው የምታረጋው ቤት ዋቴድ ምክንያቱም እነዚህ ተማሪዎች ቤተሰብ ጋር ሄዱም እንደዚህ እንደዚህ ብላ ስለመታስብ ደሞ በባል ታቀልሽ ብዙ ቦታ ይዘጋል ምንም ክፍት የሚሆን ነገር የለም። እሱን ኮንሲደር በማድረግ ለልጆች በማሰብ ቤቷ ዳቦ ደፍታ ምናምን ነገር ልጆችን በስነ ስርዓቱ በአለም ታስከብራቸዋለች። እንዳልኩሽ እንደዚህ ለግራጁዌሽን በጣም ሩቅ ያሉ ፋሚሊዎቻቸው አይመጡ እና እነሱ እንዳይሰማቸው የተወሰነ ስጦታ ማዘጋጅታ ደግሳ ምናምን ነገር ያው ታስመረቃቸዋለች እና ደስ ትላለች። አልማስ ትባላለች። በፕሮሰስ ውስጥ የሆነ አንቺ ሳቴጅ እነሱ የሚመጡ የተለያዩ ነገሮች አሉና ላይክ እኔ አሁን ፕራንክ ብቻ አይደለም ሳራ የሚረዱ ሰዎችም አሉ ለነሱ ቪዲዮ ሰራላቸዋለሁ። ግን ትንሽ አሁን እሱ ያስቸገረኝ ነገር ቪዲዮ ሰራላቸው ለምሳሌ ለአንደኛው እንደዚህ እንደዚህ አሁን አርጀንት ኬዝ ያለባቸው ሲሆን ቪዲዮ ሰራላቸው ኢንቦክስ ላይ መንገድ ላይ ለምሳሌ ሜክሲኮ እግሪ ላይ ተደፋችና ታ ማለት እንደዚህ ቤት ኪራይ እንደዚህ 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 50 ሺህ ብር እንደዚህ እንደዚህ አሁን እኮ ቢኖር አይምና አሁን እንደዚህ አይነት ቪዲዮ ሰራ ያው እኔ ለፒፕል ነው እንዳለ ያው የኢትዮጵያ ፒፕል ታቂዋለሽ በጣም ደግ ነው ይዋ ነውና ለነሱ ነው ማማደርሰው እንጂ እኔ ገንዘብ አይደለም ሰጠው። ስለዚህ እኔ በጣም ለሁሉም ገንዘብ መስጠት አልችልም። ግን በጣም የታየኝ ነገር በጣም አስገርሞኛል። ሪል አይመስለኝም ነበር የምርም በጣም ሁሉም ማለት ነው ከልባቸው ይሆናላ ሪል የሆነ የሀበሻዊ ስሜት አለ ስቲል እስካሁን በጣም ያልታወቀ ስለዚህ ቦነ ኬዝ እንትን ብንልም ወፍ ሪያሊቲው ግን ሀበሻዊነት ሁላችንም ጋር በጣም ነው የሚደጋገፉት። ስለዚህ ይሄን ኮንሲደር በማድረግ እኔ ራሱ አሁን የምሰራው የራሴ ፕሮጀክት አለኝ። ስለዚህ በጣም ይደከሙ አቅመ ደካማ በጣም ጥግ ድረስ ታች ድረስ ወርጄ ቼክ አድርጌ የእርዳታ ስራዎችን በደንብ ሰራለሁ። ከዚህ በኋላ ሞሮ ፍሱ ላይ ትኩረት አደርጋለሁ። የሚበረታታ ሐሳብ ነው በጣም። አንድ በጣም መልካም እናት እናስተዋውቃችሁ ዩኒቨርሲቲ ውስጥ ነው በግራጁዌሽን ዴይ ቤተሰቦቻቸው የማይመጡላቸው ተማሪዎች እንዳሉ ይታወቃል። እነዚህ ተማሪዎች የብቸኝነት ስሜት እንዳይሰማቸው እዚህ የምትሰራ አንድ ቆንጂ እናት አለች። ግቢ ውስጥ የምትሰራው ሻይ ቡና ነው።
ሚኒ ሱፐር ማርኬት አላት እዚሁ እቺን ቆንጂ እናት እናስተዋውቃችሁ በጣም ይድሻል እንግዲህ ልጅችሽ እናት ማሚ በርብ እንዴ ምንስተፈ በጣም እንወድሻለን እሽለኛ ልዩ ነሽ እንዴት ነው ናፍቆቱ እንዴት ነው የሚያስችላችሁ ከባድ ነው የምር ግን ይሄን ቦታ ምን አይናፍቆ ሰዋል የለማ ሁላችንም ልጆቿ ለመረቃት በቅተውላታ ናፍቆ ሽሻማ ጫላችን ወደ ማጠቃለሉ ይሄድን ስለሆነ ማስተላለፍ የምትፈልገው ወይ ደግሞ ማመስገን የምትፈልገው አካል ካለ ድልስት አንድ አንድ ቪዲዮዎች ላይ አብዛኞቻችሁ ስክሪፕትድ ብላችሁ መጽፉ ልጆች አላችሁ እና ያው እኛ ቪዲዮም ስንሰራ ውጭ ወተን ነው ሪስክ ወስደን ነው መንሰራው ስራዎችን ካያችሁ አንድ አንድ ስራዎች ላይ መልእክት ለማስተላለፍ በየ መሳራው ስራ አለ እሱ ስክሪፕትድ ገባችኋል መልእክት ካለው እንዴት አርጋት ሶልቭ እናርገው ነው ገብቷችኋል አብዛኛው ግን ሪል ስራ ነው ምንሰራው እና በእንደዚህ አይነት ፕራንክ ለንሰራ ስንወጣ ያው ሌላ ነገር እንዳይመስላችሁ በዚሁ ካወቃችሁ ኔጌቲቭ ነገር የለኝም ማምስከን የምትፈልገው አካል አለ ሙሉ ቤተሰቦቼ ጓደኞቼ ቴንክ ዩ አመሰግናለሁ ጥሩ እኛም ጥሪያችንን አክብረህ መጣህ ቆንጆ ቆይታ ስለሰጠን በጣም አድርገን እናመሰግናለን እናንተም እዚህ ድረስ አክብራችሁ ስለጠራችሁን ከልብ አመሰግናለሁ እሺ ተመልካቾቻችን የዛሬው ፕሮግራማችን ይሄንን ይመስል ነበር በነገራችን ላይ ይሄንንና ያለፈውን ፕሮግራሞች በዋው ቲዩብ ማግኘት ትችላላችሁ እንደዚህ ያዘነጠችን ጄሪ ፋሽነች የዛሬና በቃን ሰላም